የመተከል ፖለቲካም በጊዮን ፈንታውን ባለፈው ሳምንት ለመጠቆም እንደሞከርኩት የመትከል ፖለቲካዊ ደባ የጀመረው ፓዌም ልዩ ወረዳም አልሙ የሚባል አካባቢ ገበያ ወጣውን ህዝብ በጠራራ ፀሐይ በጅምላም በመፍጀት ነበር ግድያውን የመራው ግለሰብ በተቆጡም የአካባቢ ነዋሪዎች ተረሽኖ አስከሬኖም በአደባባይ ተሰቅሏል ይህንን ክስተት የኢትዮጵያ ሰብዊ መብቶች ጉባኤ ኢሰመጎም ለታሪክ መዝግቧ አስቀርቶታል በነገራችን ላይ ጭፍጨፋውን በማደራጀቱ የተረሸነው ግለሰብ ከሰሞኑ እንደ ጀግና ተቆጥሮ ዜጎች በአሰቃቂ ሁኔታ በተገደሉበት ቡለን ወረዳም የስብሰባ አዳራሽ ለመታሰቢያም በስሙ ተሰይሞለታል ደርግ በተከሰተው ድርቅ ምክንያት 800 የሚደርሱ ዜጎችን ወደ ተለያዩ የሀገሪቱ ክፍሎች ማስፈሩ ይታወሳል ከዚህ ውስጥ የሚሆኑት መተከል ፓዊም የሰፈራ ጣቢያ እንዲከትሙ ተደርጓል አካባቢውም በእነዚህም ኢትዮጵያውያን ጥረትና በሳሊኒ ኩባንያ አማካኝነት የተነቃነቀ የልማት ኮሪደር መሆን ችሎ ነበር በሳሊኒም የሚካሄደው የጣና በለስ ፕሮጀክት በመተከል የምስራቅ አፍሪካዋን ሮም ለመገንባት ተንደርድሮ ነበር የሳሊኒም ጣና በለስ ፕሮጀክት በመንደር የቀበሌ አይነት አስተዳደር የተከፋፈለም ዘመናዊም ከተማ ግንባታ ሜካናይዝድ ግብርና ኢንዱስትሪም በምስራቅ አፍሪካ በወቅቱም ተወዳዳሪ ያልተገኘለት ሆስፒታል በየጥቂት ሜትሮ የተዘረጋ የከተማ ሻወር የመስኖ ልማት ግብርና የመሳሰሉትን ፕሮጀክቶች አቀናሽቶ ለመስራት አቅዱ ነበር ፕሮጀክቱም ጥሩ ግስጋሴ ላይ ያለም የኢሃዲክ ሰራዊት መተከልን ተቆጣጣረ በዚህ ወቅት የጣና በለስ ፕሮጀክትን የተመለከቱ የህዋት ያዲክ ሰዎችና ሻቢያዎች በፓዊም የሚሰራውን ታምር የሚያስል ልማት ተመልክተውም ማለፍ አልፈለጉም ከአካባቢው ተፈጥሯዊ ውበት ባሻገር በሳሊኒም እየተገነባ ያለው ዘመናዊ ከተማም አካባቢውን የመድር ገነት አስመስሎታል በብሔር ጭኮናም ጠበንጃ ነሳው የሚለው ህዋትና ሻቢያ በአካባቢው በስፋት የሚኖረው አማራ መሆኑን በመረዳታቸው ፕሮጀክቱም ከሀገር ይልቅ አማራውን ብቻ የሚጠቅም አድርገው በማሰብ በወቅቱ ተጠናቀው አገልግሎት የጀመሩና በመገባደድ ላይ የነበሩ የፕሮጀክቱን መሳሪያዎች ህዝብ እየተመለከተ ነቃቅለው ወደ መቀሌና አስመራ ግዟቸዋል የፕላስቲክ እና አኩሪያተር ማቀነባበሪያ ፋብሪካ የሩዝ መፈልፊያ ማሽን የድሮም መፈልፊያ ማሽን ጣና በለስ ላይ ለሚሰራይቅ የሚያገለግሉ ጀልባዎች ለመስኖ አገልግሎት እናም መሬት ላይ ተቀብረው እስከ 60 ዓመት የሚያገለግሉ ፕላስቲኮች የለውዝ ማቀነባበሪያ ለትልቅ ከተማ የሚያገለግሉም ግዙፍ ጄኔሬተሮች ማይክሮዌቮች ለሜካናይዝ ድርሻ የሚያገለግሉ ትራክተሮችና ዘመናዊ የግብርና ማሽኖች ለቁጥር የሚያታክቱም ተሽከርካሪዎች አዳዲስ ፋብሪካም ለማደራጀትና ለመገጣጠም የተዘጋጁ ግዙፍ ኮንቴነሮች የግብርና ውጤቶችን ዘርፈዋል ይህንን ኖረኛነት በመቃወም ለመከላከል የሞከሩት የተወሰኑ ግለሰቦችም በግፍ ተገድሏል የንግድ ባንክናም የህብረት ሥራ ማህበራትን ገንዘብ በመኪናም እየጫኑ እንደወሰዱም በወቅቱም የአይንማኞች የነበሩ ግለሰቦች ይናገራሉም። ሳሊኒ ካምፓኒ አይን ባወጣው ወንበድና ቢገረምም ለመንግስት ያቀረበው ቀጣዩን ጥያቄ ነበር እስካሁን የተወሰደውን የከሰርነውን ወደ ጉነ ትተን በአካባቢው ያሰብነውን ግዙፍ ፕሮጀክት እንደገና ለተግብር በኢህዴን እምቢተኝነትም የሳሊኒ የጣና በለስ ፕሮጀክት እስኮዲያኛው ተቋርጧል ይህ ሁሉም የተፈጸመበት የፓዊም ልዩ ወረዳ በቤንሻንጉል ጉምዝ ክልል ውስጥ ቢሆንም እስከ 2000 ዓ.ም ድረስ በባህዴን ስር ነበር ከዛ ከዛው ነው ፓዊ ወረዳ ተብሎ የቤንሻንጉል ክልል አፓርታይዳዊ ስርዓት። የሰፈነበትም መተከልን ወደ ቤኒሻንጉል በማካለል ሂደት ትልቁ ባለድርሻ ኢዴን ወይም ባዲን እንደነበር በወቅቱም መተከልን ያስተዳደሩ ከነበሩ ሰዎች ተረድቻለሁ በተለይም መንደር ሰባት ላይም በተደረገው መተከልን ወደ ቤንሻንጉል የማካለል ስብሰባ በታደሰ ካሳ ወይም ጥንቅሹ መመራቱን ያስታውሳሉ በተጨማሪም ውለተ ኃይለማርያም ተሰማ ገብርሔወትና አንዳርግ የተባሉ የኢህአዲግን ሰዎች ከህወሀት ጀሌዎቻቸው ጋር በመሆን የአካባቢው ህዝብ ወደ ቤንሻንጉል ጉምዝ ክልል ለመካለል የፈቀደ በማስመሰል ውሳኔ አሳልፈዋል የመተከልን ነባር አስተዳደራዊ አደረጃጀት ከታሪክ ጋር በማጣቀስ ውሳኔውም ተገቢ ያለመሆኑን የሞገቱ ግለሰቦች ከስብሰባ በኋላም የአገዛዙም ሰለባው ነዋል ከጎጃም ተቆርሶ የተወሰደው መተከል ብቻ ሳይሆን ከጎንደር ተቆርሶ እስከ ቋራ ድረስ ያለውንም ግዛት ወደ ቤኒሻንጉል ለማካለል ተወስኖ እንደነበር የቀድሞም የቤኒሻንጉል ጉምዝ ርዕሰ መስተዳድር አቶም ላይ ሸሹም በአንድ ቴሌቪዥን ጣቢያም ሲናገሩ ሰምቻለው በመተከል አማራና አገው በኑሩበት ሀገር የግፍ ሰለፋ ለመደረጋቸው የመጀመሪያው ተጠያቂም ባዴን ወይም የአማራ ብልጽግና መሆኑም ግልጽ ነው የመተከል ባለቤቶች በክልሉ ህገ መንግስት መሰረት ጉምዝና ሽናሻ ብቻ እንደሆኑ አብሮ ያሳያል የአማራ ክልል ህገ መንግስት የአማራ ክልል ባለቤቶች በክልሉ የሚኖሩ ነዋሪዎች ናቸው ይላል በዚህም መሰረት በአማራ ክልል አዊ ዞን ጓንጓ ወረዳም፣ ጃዊ ወረዳም፣ ዚገም ወረዳም፣ አየው ጓጉሳ ወረዳም እንዲሁም በጎንደር ቋራ የሚገኙ ጉምዞች የአማራ ክልል ባለቤቶች ናቸው የቤኒሻንጉል መንግስት ደግሞ የኔ የሆነው በሙሉ የብቻዬ ነው ያንተ የሆነው ግን የጋራችን ነው የሚል ብልጣ ብልጥነት ያልተሳከረም መንግስታዊ ብድናም በአማራና በጉምዝ ብቻ ሳይሆን በአማራና በኦሮሞ መሃል ተቀስቅሷል ኦሮሞም በአማራ ክልል ፖለቲካዊ ውክልና ሲኖረው በሚሊዮን የሚቆጠር በኦሮሚያ የሚኖር አማራ ደግሞ ፖለቲካዊ ውክልና ሊያገኝ ቀርቶ እንደዚህ ጋር እንኳን ተረጋግቶ የመኖር መብቱ ተነፍጓል በመተከል ፖለቲካዊ ውክልና እንዳይኖረው በተፈረደበት ህዝብ ላይ የወረደው የመከራ ወደፊት በታሪክ ገጾች መነገሩም አይቀርም የተንሰራፋው የአፓርታይድ ስርዓትም ግለሰቦች ማንነታቸውን እስከ መካድ እንዲደርሱም አስገድዷል የብሔር ነጻነት አውጮቹም ከ ዓመት በፊት እንደነበር የሚናገሩት የጭሰኛ ስርዓት መተከል ላይ ዛሬም እንደተተከለ ነው መተከል ወደ ቤኒሻንጉል ከተካለለ በኋላ ሰፊው ግዛት በአካባቢው እንደሚገኝ የዳር ሀገር የመሰረተ ልማት እጦት የተዋረሰው አነስተኛም የተማረም ሰላም ያለበት የተበታተነና ለማህበራዊ ኢኮኖሚያዊ መስተጋብር የማይመች የህዝብ አሰፋፈር የገነነበት ኋላ ቀር የባህል ተላምዶ የተንሰራፋበት መሆኑ ከህገ መንግስታዊ አፓርታይድ ጋር ተቀናጅቶ ዘላቂም ለውጥ እንዳይኖር አግዷል መንግስታዊ መዋቅሩ ለለውጥ ገፊ በሆነው የአመራር ትግበራም ከጉምዝና ሽናሻ ውጭም የሚጋብዝ ባለመሆኑም የሌላ ብሔር ተወላጆች በመዳፋቸው እንዲወድቁ ተገደዋል ወሳኞቹም ተንታኞቹም ሁለቱም ብሔሮች ብቻ ሆኖ ተቀብተዋል 10% ደጋ 50% ወይን አደጋና 40% ቆላ በሆኖ መተከል ዳዋ ለብሶ ድንጋይ ተንተርሶ ጤዛ ለሶም ጫካ መንጥሮ በሾት ወክቶ በቆላ ደገላ ሳር ከሚሽሎ ኮሎ ክባብ ጋር ተናንቆ ከበረሃም ዘንዶ ተጋፍጦም ኮባም ተፋልሞም እንደሰም የሚያቀልጠውን የምድር ወገብ ሙቀት ተቋቁሞም ክሊኒክ ትምህርት ቤት የግብርና ጣቢያም የውሃ ቁፋሮም የመሳሰሉም የመሰረተ ልማቶች ግንባታም ላቡናን ጠፍጥፎም መተከልን በማቅናት የአንበሳውን ድርሻ የሚወስደው አማራም አገውናም ኦሮሞ ነው ይሁነታም በአካል የማውቃቸው የብዙሃኑም የትውልድ መንደሬ ሰዎች ዜና መዋል ነው ይህም ሆኖ ፖለቲካዊና ሰባይ መብታቸው ግን አልተከበረላቸውም በቅርብ የማውቀው አብሮ አደጌም በአንድ ወቅት የወሰነውን መጥቀሱም የመተከልን ፖለቲካም ለመረዳት ያግዛል ይሰውም ጉባ ወረዳም ማንኩሽ ከተማ ለረጅም ዓመታት በመመረነት አገልግሎም ቀያሪ ቢጠይቅም ሆነ የትምህርት እድል ቢጠብቅ አልተሳካለትም በክልሉም ህገ መንግስት የክልሉም ባለቤት አይደለም ከተባለም በሄር በመውጣቱም በአመራሮቹም ይሁንታ ካልተፈቀደ በቀር ብቸኛም ተወዳዳሪ ቢሆን እንኳን እንደ አይነቱ እድል አይሰጠውም በመምህሩ አምሮ አንድ አሳብ መጣለትም ለአስተዳደሩም ጉዳዩ በአባ ማለቴ ሽናሻው ነው ስለመገኘት የሚል ርዕስ ያለው ማመልከቻም ያስገባል አስተዳደሩም ማመልከቻው በደረሰው ቅጽበት በዳንጉር ወረዳም ወደሚገኘው ማምቡክ ከተማ እንዲዘዋወርና የትምህርት ድል እንዲሰጠው አድርጓል ይህ እውነተኛ ታሪክ ነው ሌላ ልጨምር በድንባጥ ወረዳ በመምህርነት የሚያገለግል አብሮ አደግ የትምህርት ዕድል መወዳደሪያ መስፈርቱን አሟልቶ ይወዳደራል ለውድድሩ የቀረቡት ሰባት ናቸው የብሔር ስብጥሩ አማራም አገው ኦሮሞ ሽናሻን ያካተተ ነው አንደኛ ቢወጣም የተመረጠችው ግን በ25 ነጥብ ወደዋል ሰባተኛ ወይም መጨረሻ የሆነችው የሽናሻ ተወላጅ ነች ወዳጄም ለምን እንዲሆናል መስፈርቱን አሟልቼም በውጤት አንደኛውን ኩት እንይያለው ሰባተኛ ለምን ተመረጠች ሲል የሚያቀርበው ጥያቄ የተሰጠው ምላሽ አጭር ነው ሽናሻም ያለ ውድድር ያልፋል መምሩም በዚህ አይነቱ የአፓርታይድ ስርዓት ከመተዳደር የስራ መልቀቂያ ማስገባት መርጧል መተከል ወደ ቤኒሻንጉል ጉምዝ ክልል ከተዋቀረ ማግስት ጀምሮ በተለይም የአማራና አገው ገበሬም በጨሰኛ ስርዓት ይማቅቃል ከርስታቸው በዋትና በሃዲን ሴራ የተገፉት እነዚህም ግፏን መሬቶቻቸውን በመቀማታቸው የባለቤትነት መብት ለተሰጣቸው ቤሮች በጨሰኝነት ገብረዋል በዚህም ከሚያደርሱት በዚህም ከሚያደርሱት አንድ አራተኛውን እያገኙም ሶስት አራተኛውን በቆረጣም ባለቤት ለሆኑት ያስገባሉ ይህም ቢሆን በአብዛኛው በትክክል አይፈጸምም ለምሳሌ ዘንድሮ 40 ሺህ ብር የሚገመት ምርት ከተገኘም ባለመሬቱም 30 ሺህ ገበሬው 10 ሺህ ብር እንደሚደርሰው ይዋላሉ ግን ብዙ ጊዜ ባለመሬቱም የዘንድሮ ገበያ ትንሽ ስለወረደ ከቀጣይ ዓመቱ ጋር ተወስዳለ በሚል ማባቢያ ገበሬውን ከአመት ዓመት እያታለለ ይቆያል ገበሬውም እስከ ዛሬ ያጠራቀምኩት ከሚከስር የዘንድሮን አልፌ በቀጣይ ዓመት እቀበላለሁ በሚል ተስፋም አመታትን ሲጠብቅ ባለመሬቱም ዳሁላ ለመክፈል ክለታት ባንዱ ቀን ጫ ከወስዶም ይገድሏል አሊያም ቤቱ ላይ እሳት ይለቅበትና እንዲሰደድ ያደርጓል ገበሬው የሚከስበት መንግስት ስለሌለው እንደ ባክን ይቀራል ያለፉት 30 ዓመት የተገፋም አማራናም አጎ ገበሬዎች አሳዛኝ ታሪክ ነው ጉዳዩን ማንኛውም አካል መተከል ወረድ ብሎ ማጣራት ይችላል ይህ ስርዓት ነው የብሔር ብሔረሰቦችን መብት ያስከበረም እየተባለም ሲቆለጳጳስ ይኖረው አካባቢውን በሞግዚትነት የሚያስተዳድር ውሃት በልማት ስም ዘመናዊም የመሬት ቅርምት የፈጸመበትም ነው መተከል በማዕድን በቅባት በቅባትሎች በማሽላም፣ በበቆሎም በለውዝ ምርትና በተለያዩም የግብርናና እንስሳት ምርቶች ከበቂ በላይ አምራች በመሆኑ የህዋት ሰዎች ሰፋፊም የእርሻ ቦታዎች ተቆጣጥረው ይንፈላሰሱበታል መሬቱን በማስያዝ ብቻ በመቶ ሚሊዮን የሚቆጠር ገንዘብ ከልማት ባንክ ተበድረው የሚከብሩበትም ነው ዋጮም በሰፋፊ የእርሻ ቦታዎች በቀን ሰራተኝነት ለአመታት የለፉበትን የላዋጋም የሚነጠቁትም ሆነ የተጠራቀመ እዳቸውን ላለመክፈል በረሃም የሚገደሉት የተፈረደባቸው አማራና አገው ናቸው ያረጋል ላይ ሸሽም በሙስና ለስር የተዳረገው የህዋት ሰዎችን የመሬት ቅርምት አግባብነት ጥያቄ ውስጥ በመክተቱ ነው ያረጋል ትምህርቱን የተከታተለው ቻግኒ ከመሆኑ ባሻገር በእናቱም ከአገው በመወለዱም ወደ መጨረሻ አድራጊ ፈጣሪውን የሞግዚት አስተዳደር በመፈታተኑ ወደ ጠቅላይ ሚኒስትር መለስ ዜናዊ ቢሮ አስጠግተው ካዘናጉ በኋላ አስር ቤት ወርውረውታል መተከል በምዕራብ ሱዳን በምስራቅ ጎጃም በሰሜን ጎንደር በደቡብ ወለጋ መዋሰኑ ለዋት ተመራጭ መጫውቻ ካርታም አድርጎታል ለፖለቲካ ቀራኔም ምቹ ቀጠና ሆኗል ሰዎች ሰፋፊ እርሻዎችም ለተደራጁ ሽፍቶች ማሰልጠኛነት እያገለገሉ እንደሆነም የአካባቢው ነዋሪዎች ቢጠቁሙም መንግስት በተደጋጋሚም ችላ ብሎታል በቅርቡም ከቻግኒም እህልጭ ነው ወደ በረሃ በመውረድ በአንድ እርሻ ቦታም አራክፎ ሲመለሱም በአካባቢው ወታደራዊ ስልጠናም በመመልከታቸው ሲሆን ሹፌሩና ረዳቱም መንገድ ላይ ጉምዝ ገደላቸው ለማስባል ታርደው ተጥሏል ከዚህ ክስተት ማግስት ከአባቱ ጋር አለመግባባት ተፈጥሮ በአባቱም በቀስት የተወጋም አንድ ወጣት ሻግኒ ሆስፒታል አግንጄ ቀጣዩን ጥያቄ አቅርቤለት ነበር ለምንድን ነው ቀይ የምትገድሉትም እኛ ምን እናውቃለን መሬታችሁን አማራናም አገው ሊወስድ ነው ይላሉ ሁለት ሺህ ብር ለእኛ እየከፈሉ ልጆቻችንን ወስደው ያሰለጥናሉ ከዛም አማራና አገውን ግደሉ ይላሉ ጉምዝ ትላንትም ዛሬም በዋት እየተነገደበት ነው አማራና መሰረተ ልማቶችን በየበረሃው በመገንባት ትንንሽ ሳተላይት ከተሞችን በማቋቋም ማህበረሰቡ ከነበረበት ኋላ ቀረ ተላምዶ እንዲላቀቅ ረት አድርጓል ባለፉት 30 ዓመታት ሁለት ብሔሮች መንግስታዊ ሽብር ቢፈጽሙባቸውም ከመንግስት የበለጠም ለጉምዝ እድገት የተሻለ አበርክቶ ነበራቸው በትምህርት በጤናም በግብርናም በንግድ በከብት ርባታ ማህበራዊ ኢኮኖሚያዊ ሽግግር እንዲያካሂዱ ጥረዋል ዋት የሞግዚት ስርዓት ከመዘርጋት ከፋፍሎ ከመግዛትና መሬት ከመቀራመጥ የዘለለም ይህኑ የሚባል ተጠቃሽ አበርክቶ ባይኖረውም ባለፉት ሁለት ዓመታት አሳቢ በመምሰል ጥቂት ፊደል የቆጠሩ የጉምዝ ወጣቶችን በማታለል ጉምዝን የጦስ ዶሮ ለማድረግ ተቀባብሎታል በአገዛዝ ዘመኑ ከመተከል የዘረፈው ሀብት ጉንዝን ቀርቶ የጎጃምን ህዝብ በትምህርት ቤት ማጥለቅለቅ ይቻል እንደነበር አይዘነጋም ከዚህ ይልቅ በአማራ ጭቆና ሱ ትርክት ተከልሎ መተከልን በመዝረፍ ጉምዞችን ከነበሩበት ጎሳ ተኮር የተበታተነ ኋላ ቀራኗኗር ነው አድርጓል ምክንያቱም የነቃም የተደራጀና የተማረ ማህበረሰብን በቀላሉ ልትዘርፉ አትችልም በአሁን ወቅት የውሃት ነባር መዋቅር መተከል ውስጥ በጉምዝ ስም ተሸሽጎ የተደራጀ ኃይል እንዲፈጠር በርከፍቷል ጥቂት ቀስት የተሸከሙ ዞችን ምስል በማህበራዊ ሚዲያም በማሰራጨት ፍጅቱን ያካሄዱ በማስመሰል ጨፍጨፋ የሚፈጽም የተደራጀ ኃይል አለ በቡለን ወረዳ ኤጳር ቀበሌም ከጭፍጨፋው በታምር ያመለጠ ግለሰብ አግኝቼ ሳናገረው ፊታቸውን ጥቁር ቀለም የሚቀቡ ወታደራዊ መለዩ የሚለብሱ ከባድ መሳሪያ የታጠቁ በመቶዎች የሚቆጠሩ ታጣቂዎች ግድያውን እንደሚፈጽሙ ጠቅሶልኛል ይህ የተደራጀ ኃይል ብሬል የያዘን የመንግስት ወታደር በስናይፐር ጭንቅላቱ ላይ የሚመታም ዜጎችን በአሰቃቂ ሁኔታ ከገደለ በኋላ ምስል ቀርጾ በማህበራዊ ሚዲያ በማሰራጨት ቁጣ ተኩር ጨፍጨፋ ጉምዞች ላይ እንዲካሄድ የሚገፋፋም ሴረኛ ይል ነው መተከል አማራም አገውና ጉምዝ ተያይዞም እንዲጠፋፋም የተሰራም ቀመራለም አለም ይህንን ተንኮል በብላት ማለፍ ያስፈልጋል አገውናም አማራውን እየጨፈጨፉ አሰቃቂ ምስሎችን በማህበራዊ ሚዲያ በማሰራጨት በቁጣም የነደዱ ወጣቶች ጉምዞች ላይ እርምጃ እንዲወስዱ የመጋፋፋት ስልት ይከተላሉ መከተልን ከሶስቱም የማጽዳት ስውር ፍላጎት አንግቦ የሚንቀሳቀሰው ኃይል ለቁጥጥር አመቺ ባልሆነም ሰፊው ምድር እየተሽሎኮሎከ የዜጎችን ህይወት የፖለቲካ ፍላጎት ማስፈጸሚያ የቼዝ ጠጠር አድርጎታል ጥቂት ዓመታት በጉምዝ ላይ የተካሄደው ጠቅልሎ ብሔሩን የማጠልሸት ዘመቻ ፖለቲካዊ አጀንዳ ለማስፈጸም ለሚንቀሳቀሰው ቡድን ሰኬት ነው በመተከላ አካባቢ በሚካሄዱ የአማራና አገው ጅምላ ጨፍጨፋዎችን በአብዛኛው ያመከኑት ጉምዞች እንደሆኑ አይነገርም በፖለቲካ የተጠለፉት ጥቂት የጉምዝ ወጣቶች ከፊት ሆኖ ጥቃት ለማድረስ በሚንቀሳቀሱበት ወቅት ከጉምዞች ጋር አብሮ የሚኖሩም አገውና አማራን ጋን ውስጥ የህልጎተራ ውስጥ ገደል ውስጥ በመደበቅ ከመከላከላቸው ባሻገር ከገዳዮች ጋር በቀስት እስከመሙሻለቅ ስለደረሱም ስለደረሱ መልካም ጉምዞች ተግባር የሚያወራ የለም በጉምዝ ማህበረሰብ አብሮ በጉርብትና የሚኖርን ወዳጅ ይሉታል። የትኛው አካል በቀላሉም መግደል አይችልም ከቅርብ ጊዜ ወዲህ ግን ባህላዊ መሳሪያ ያነገቱ ወጣቶች ብቻ ሳይሆኑ በተራጀ መንገድ ከባድ መሳሪያ የታጠቁና ፊት ለፊት ጥቂት የጉምዝ ወጣቶችን አሰማርተው ወደ መንደሮች በመዝለቅ የሚፈጸመውን ጭፍጨፋ በአካባቢ የሚኖሩ ጉምዞች ራሳቸው መቋቋም ባለመቻላቸው ገና ወጣቶቹ መጡ ሲባል በአካባቢያቸው የሚኖሩ አማራና አጎዎችን እንዲሸሹ በማድረግ ከብቶ ሰዎቻቸውንም እስከ አማራ ክልል ጠረፍ ነርተው የሚያደርሱ አያሌ ጉምዞች አሉም በመልሶ ማቋቋም ሂደቶም የአማራ ክልል ጠረፍ ድረስ በእግራቸው በማምጣት የወዳጆቻቸውን ከብቶች ነርተው ወደ ነበሩበት በመመለስ ሲሳተፉ ይስተዋላል። በሌላ በኩል ጥቂት ፊደል የቆጠሩ ጉምዞች የግል ጥቅማቸውን ለማስጠበቅ ከዋት ሰዎች በሚዘጋጅላቸው የተንኮል ፕሮጀክት ተሳታፊ በመሆን የህዝባቸውን ምስል በአሉታዊ መልኩ እንዲቀረጽ አድርጓል። ኦነግሸኒናም ጥቂት የሽናሻ ብርተኞችም የዋት ግብራብር በመሆን ተሰልፈው በጉምዝ የተሸሸ ሲያሸጋም የሲራ ፕሮጀክት ከመንግስት መዋቅር ሳይቀር ከመረጃ እስከ ሎጂስቲክ ድጋፍ የሚደረግለት እንደሆነ ፍንጮች አሉ። ስለዚህ ስለዚህ ሁኔታ ምክትል ጠቅላይ ሚኒስትር ደመቀ መኮንንም ሆኖ የሰላም ሚኒስትር ዴታዎቹም ዶክተር ስዩም መስፈንና ወይዘሮ ፍሪያለም ሽባባው መረጃው የላቸውም ብሎ ማሰብ ራስን መሸወድ ነው። እነዚህ ባለ ስልጣናት ጠንቅቀው ከማውቃቸው ባሻገር ጉምዞች ያሉበትን ማህበረ ባህላዊ ቁመናና ንቃትም ይረዳሉ ይህ ደግሞ መፍትሄውን ለማበጀት ትልቁን ድርሻ ይወስዳል የሆነ ሆኖ የመተከል ዘላቂ ሰላም የሚመለሰው ሁሉም ብሔርተኞች ለአካባቢው እኩል ፖለቲካዊ ውክልና ሲኖራቸው ብቻ ነው ሊሆን የሚችለው አንድም የክልሉን ህገ መንግስት በማሻሻል ሁለትም መተከልን ወደ ነባር አስተዳደራዊ ግዛቱም በመመለስ ነው መስፈርቱም ምን እንደሆነ የማይታወቀው ክልላዊ ህገ መንግስት መተከልን ለሽናሻና ለጉምዝ በርስትነት አስተላልፎ በሌሎች ኢትዮጵያውያን ላይ አፓርታይድ ስርዓት አንግቧል በሌላ በኩል በአማራና አገው ብሔርተኞች የሚካሄደው የመተከል ባለቤትነት የሚዲያ ለፈፋም መፍትሄ አያመጣም መተከልን ታሪክ እየነቀሱም የብቻ ርስት ለማድረግ መሯሯጥ አያዋጣም በአማርኛም ሽናሻ ማለት ሽናም ሽ ሆነው ወደ አካባቢው መጡ የሚል ታሪክ ጠቅሰም ለአካባቢው መጤናቸው የሚል ሙግት ብታነሳም የሰሜን ጎንጋም ወይንም የሽናሻ ህዝቦች ታሪክን ስታጠናም ሌላኛው መጠሪያ ስማቸው ቦሮን በመጥቀስ የምራብ ጎጃሙ ቦሬ ቦሮ ከሚለው ቃል የመጣ ነው ሊሉ ይችላሉ የጎንጋም ወይንም የሽናሻ ህዝቦች የጎጃም ቀደምት ነዋሪዎች እንደሆኑ ፖርቹጋላዊው ተጓዥ ሁጎም ዳአልሜዳይም ስማቸውን ጠቅሶ ማስታወሻው ላይ ማስፈሩን አንስተውም ሊሞግቱ ይችላሉ ጉምዞች ከሱዳን የፈለሱ ናይሎ ሳራዊ ናቸው የሚል መከራከሪያህንም ግዛታቸውን እስከ አገው ምድር ጫፍ ድረስ ለጥተውም ይሞግቷል ከክፉ ይሰውረን